ኦኬ እኔ በጣም የተመቸኝ ዊንዶው 11 ግን አዲሱ ፊውቸር እዚህ ላይ እንደምታዩት በስልካችን የምንጠቀመውን እዚህ ላይ መጠቀም እንደምንችል ነው የሚያሳየን ማለት ነው። በአንድሮይድ ስልኮችን ጨምሮ አመቶልናል ማለት ነው። ዊንዶው 11 እንግዲህ ይህንን ይመስላል። አንድሮይድ እዛው አብሮ የተጫነበት የአንድሮይድ ስልክ አብሮ የያዝ ነው ማለት ነው። ይሄ በጣም ለእኔ በጣም ደስ ብሎኛል። በጣም ነው ደስ የሚለው። እኔ ከዛሬ በፊት እንደ ብሉስታክ እና ሌሎችን ያሉ ነገሮችን እጠቀም ነበር በፒሲ ማለት ነው። አሁን ግን ኖርማሊ ይዘው ላይ ስልኩ ላይ ይዘውት መጥቷል ማለት ነው። ማለት ፒሲው ላይ ማለት ነው። ስለዚህ ይሄ በጣም አሪፍ ነው እና ዊንዶው 11 ይህንን ይመስላል። የምታዩት ስክሪኑ ላይ እንግዲህ እንደዚህ ነው። ባክግራውንዱ ራሱ ይህን ይመስላል። ሶ እሱን እንዴት ነው አፕዴት ማድረግ የምንችለው ዊንዶ ቴን ካላችሁ፣ ከዊንዶ ቴን ወደ ዊንዶ 11 ማለት ነው። ሶ እሱን እንዴት አፕዴት ማድረግ እንችላለን የሚለውን እናያለን ማለት ነው። ስቴፑን መከታተል አለባችሁ ማለት ነው። እሱን ለማድረግ ምን እናደርጋለን መሰላችሁ? ስለዚህ ለመጀመሪያ ጊዜ ይህን ዩቲዩብ ቻናል እያያችሁ ያላችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ሁሉ ይህንን ይመስላል ዩቲዩብ ቻናል ማለት ነው። ስለዚህ ሰብስክራይብ ያደርጋችሁ ሰብስክራይብ በማድረግ ቤተሰብ ሁሉ በዛ መቀጠል የደወል ምልክቱን በመንካት የሚመለከታችሁ ልጆች ሁሌም ለእናንተ ደረሳችሁ ማለት ነው። ምን እናደርጋለን? ቪዲዮውን ለማሳጠር ሲባል ስለዚህ ምን እናድረግ? ከዚህ ጋር ራስ ስታርት በተን ላይ እንገባለን ማለት ነው። ስታርት በተን ላይ እንገባና ኦኬ ሴቲንግ እንገባለን ማለት ነው። ሴቲንግ እንገባለን። ያው ስቴፕን ተከታተሉት። አንድ ስቴፕ ከሳታችሁ ላይሰራላችሁ ይችላል፣ ፌል ሊያደርግባችሁ ይችላል ማለት ነው። ሴቲንግ ላይ እንገባና እነዚህ ሴቲንግ ስንገባ እንደዚህ ያመጣልናል ማለት ነው። የኮምፒውተራችን ሴቲንግ ላይ ገባ። ስቴፑን እያያችሁ ነው በእርግጠኝነት ስክሪኑ ላይ እንደምታዩት። እዛ አፕዴት ኤንድ ሴኩሪቲ የምትለዋን እንመታለን። አፕዴት ኤንድ ሴኩሪቲ የምትለዋ ላይ መጨረሻ ላይ ያለችዋን ዊንዶውስ ኢንሳይደር ፕሮግራም ምትላለች መጨረሻ ላይ ይታያች ከሆነ ወይም በቀይ ይሄ በቀይ ያከበኩበት ማለት ነው። ዊንዶውስ ኢንሳይደር ፕሮግራም ምትለዋ ላይ እሷን ክሊክ ታደርጋላቸው። ኦኬ ይህን ክሊክ ስናደርግ እንደዚህ ይመጣልናል ማለት ነው። እንደዚህ ሲመጣልን ሊንክስ ዊንዶው ኢንሳይደር አካውንት ይላል። እሷን ክሊክ እናደርጋለን። ስለዚህ እዚህ ጋር የእናንተ በእርግጠኝነት እዚህ ላይ አይመጣላችሁም። ስለማይመጣላችሁ ወይም ካመጣላችሁ ወይም የምታውቁ ሰዎች ካላችሁ በዚያው በኢሜል አካውንታችሁ ትገባላችሁ። ግን ካላመጣላችሁ ማይክሮሶፍት አካውንት የምትለዋን ትነካላችሁ ማለት ነው። ማይክሮሶፍት አካውንት የምትለዋን ትነኩና ኮንቲኒው ትላላችሁ። ያው እኔ ቀጥታ በኢሜሌ ማለት ስላለኝ መክፈት ችል ነበር፣ ግን ለእናንተ ግልጽ እንዲሆንላችሁ በማለት ነው። እንደዚህ ይመጣላችሁ። ኢሜላችሁን ታስገባላችሁ ማለት ነው። ና ኔክስት ትሉታላችሁ። ከዛ ፓስወርድ ታስገባላችሁ ማለት ነው። ፓስወርዳችሁ ታስገባላችሁ። ኦኬ ሳይን ኢን እንላለን። ሳይን ኢን እዚጋ ሰርች እያደረገ ነው። እዚጋ እንደምታዩት ተሽከርክራል። የጥቁር ስለሆነ ስክሪኑ ላይ ላይታች ይችላል እንጂ እዚጋ ይሄው እንደምታዩት እዚጋ ማውዟ ላይ ሪስታርት ሌተር የሚላለ ሪስታርት ነው የምትለውን ትነኩታላችሁ ማለት ነው። ከዛ በመቀጠል ኦኬ ሪስታርት ከማለታችሁ በፊት ግን ይችን ክሊክ አድርጋችሁ እዚህ ላይ ሶስት አማራጮች አሉ። ስለዚህ ዴቭ ቻነል የምትለው ላይ እናደርጋለን። ኦኬ ይችን ከመረጥን በኋላ ይችን ባክል ማለት እና ስለዚህ ይህንን አፕዴት የምትለዋን ችነች ላይ አፕዴት እንላለን። እርት ማድረግ አለባቸው እያቸዋለሁ። ኦኬ እዚህ ጋር ዳውንሎድ እያደረገ ነው። ፐርሰንት ነው ገና እየጀመረ ነው። ዊንዶውስ ዊንዶው
Okay. Microsoft dot com ብለን እንግባ. Microsoft dot com ብለን መግባት እንችላለን. Okay. Microsoft dot com ብለን ስንገባ እንደዚህ ያመጣላችኋል. ይሄው እዚህ ጋር upgrades to the new Windows 10 OS Microsoft ይላል. ስለዚህ እንነካለን. Okay. እንደዚህ ያመጣልናል. ስለዚህ ስክሮል ስክሮል እናደርግና ወደ ታች ከዚህ ላይ ይሄኛውን እንመርጣለን ማለት ነው. አውቱ አይ ነው ማይ ካረንት ዊንዶውስ 10 ፒሲ ኒድስ ሃርድዌር. ስለዚህ እንነካለን. ከዛም ቀጥል ዳውንሎድ ኤንድ ራን ዘ ፒሲ ሄርድስ ቼክ አፕ የምትለውን እንነካለን. ሚኒመም ሲስተም ሪኳየርመንት የሚላለ ይህን ምን እንደሚያስፈልገው ይህ ማለት 4 ጊጋባይት ራም እና 64 ጊጋባይት ላርጅ ስቶሬጅ ዲቫይስ ይህን ማሟላት አለበት ነው የሚላችሁ። እነዚህ ካልሆነ አፕዴት ማድረግ እንደማይቻል ነው እዚጋ የሚያወራው ማለት ነው። ኦኬ ስለዚህ በዚያ መንገድ ማስተካከልና አፕዴት ማድረግ ትችላላችሁ ማለት ነው። የሚካላችሁ ኮሜንት ላይ ጻፉልኝ ወይም ደግሞ ሴታፑን ለከላችኋለሁ በቴሌግራም ላይ ወይም ደግሞ ሊንኩን አታች ዲስክሪፕሽን ስር ወይም ኮሜንት ላይ የመጀመር ኮሜንት ላይ አስቀምጣለሁኝ። ምናልባት ቴሌግራም ላይ ሳይዙ ትልቅ ስለሚሆን ላይችለው ይችላል። ስለዚህ ሞክራለሁ። ለማንኛውም ቴሌግራም ሊንኩ አታች ሶሻል ሚዲያ